يه ميزان مسفريان تتقمو لن ميغزاوك آ يه ميزانون تككلن ينت من ملكت يغزاوك آ ارغت اس ياس مزنون تككلن يامت ان مزنولوي مت انوز تككلن يامس لو كال تسماو سلا تككلن ينتو مت ايه كزام على فسيل ميزان كأيرو يه ماس مزن لمد كشما شما چي ملي عيبي هونم بابزان يو بميبال ملكو قل لمدو آنا ساي هوننا تملكتو تأييك او غجينو يه ميبالو شما چن قوان بيهون بمرجع الباوستونو يتسد او نيزو هيدو كمت اكموجي عالفو الساني يوسن من ملكة يتلمد عيدلم بكيلو نلم تماشو من نبل مزنان مستدعي روم ميكانس كماشو تستعي كيلو تقابي ميدو يمزنو لشال برقتكو ميزان لي تايوان لش كيلو نو ستوز جيو إزان ساعت نو ودمي تيزي ستيجي نو كرمي لش يا نو ويا اي كيلو نو لايوان بلش تبوزا قبير لش بنقر لي تيماتي من نقزا فرافري من نقزا من نتاكم مزنو عايتو يساتو لا تقابلا نيدان بجن ديميان تلتولوت ميزان عالي يا يا ساي شنو كتر عم نشوف متقبلون دي عم بزوي وصدش شيء كم تارجي بتاعك تامي إلا قن من دنا يا ويلشال يا سيشال ترى أسون عم نشتك أبيانش عند بعض تاريخ وشاشن اللو بجبي جديدة تو جن زواج شون كفلو لما جزوت اقع يميزان متأنوت ككلنيا يهون ايهون سايقوت مجبعيت سلع لباش شو بشات ككلنيا بالهون ميزان يتمزن اللاش شو جن زواج شون يميبلوش ما شو جن بركاتنا شو عند سو جرامون كأن سمالت واجهون جمرة مالت سبات متو جرام عندشي جرام لو كشتة يسوس متو جرام واجهون አናሎግ የሚባለው ሚዛን ላይ እቺ በተለምዶ ብዙ ጊዜ ስጋ ቤቶች ላይ ሱቅ ላይ የምናገኛት ሁለት ሳህን ያላት እሷ ላይ ብዙ ጊዜ ያጋጥማል። እራሳቸው የሆነ ማግኔቶችን የማጣበቅ ከስር ማግኔት የማድረግ ብሎኖችን የመፍታት የማላላት እቺ ደግሞ እንደ ስጋ ቤት ላይ ያለችው ሰዓት የምትቆጥሯ እሷን ፈተው ብሎኑን የተወሰነ ነገር ገና ሳይጫንበት የተወሰነ መዘን እንዲያደርግ የጠረጴዛ ሚዛኖች አሉ። እንደዚህ ቫሪ የሚያደርጉ ማለት ነው። እነሱ ግራሙ ሲደረግባቸው ነጋዴ በባህሪው ይችን ትቦረቦራለች እዚች አካባቢ ፕላስ ደግሞ ከዚህ አካባቢ የታች ይሄ ክፍተት አለው ብረቶች አሉ። እነኛም ብረቶች አውጥተው 10 ግራምም 20 ግራምም ይሰርቃሉ። ሚዛኑ ሲበላሽ ሁለቱም ወገን ነው የሚጎዳው። ሻጩም ይጎዳል፣ ገዢው ከገዢው ሊጎዳ ይችላል፣ ከሻጩ ደግሞ ኪሎ ባይ ሊሄድ ይችላል። ስለዚህ ለሁለቱም ተጎድተው ተጎጂ ናቸው ማለት ነው። እንደ ገዢ ስናስበው ሊጎልበትም ይችላል፣ እንደ ሻጭም ደግሞ ሊያልፍ ይችላል። ስለዚህ ለሁለቱም ትክክ ስላልሆነ በበላሽቱ ከሁለቱም አንግል ጉዳት አለ። በመሰል የሚዛን አይነቶች የሚጭበረበረውን ሸማች ለመታደግም ታዲያ የአዲስ አበባ ንግድ ቢሮ ማዕከልን ጨምሮ በ11ዱም ክፍለ ከተማና በ119ዱም ወረዳዎች ላይ በየመንደሩና በየቀጠናው የንግድ ቁጥጥር ክትትል እንዲሁም የስነ ልኬት ባለሙያዎችን መድቦ እነዚህን ለማጭበርበር የተመቹ ሚዛኖችን ከገበያ እንዲወገዱና በምትኩ የዲጂታል ማሽኖች እንዲገቡ የተቀየሩትም ዲጂታል ማሽኖች ቢሆኑ ትክክለኛውን የሚዛን ልኬት ለሸማቹ እየሰጡ ስለመሆናቸው ክትትል እና ቁጥጥር ያደርጋል። ሚዛኑን የሚጠቀም የንግድ ተቋም ሁሉ ቬሪፋይ ይደረጋል፣ ሚዛኑ ይመረመራል፣ ቼክ ይደረጋል። ለምሳሌ ስጋ ቤቶች በዋናነት በጣም ሴንሲቲቭ የሆኑ ዳቦ ቤቶች፣ ወፍጮ ቤቶች እና ያው የሸቀጣ ሸቀጥ ሱቆች የመሳሰሉት ሚዛን የሚጠቀሙላ ያው ቬሪፊኬሽን ይደረጋል። ንግድና ኢንዱስትሪ በየጊዜው መቶ ቼክ ያደርጋል፣ ሚዛኑን ቼክ ያደርጋል። መስራት አለመስራቱን የዳቦውንም ግራም ከተለጠፈው ጋር ዋጋ ጋር ማች ያደርጋል። ዳቦን ይመዝናታል፣ ስንት ግራም ናት፣ ከዛ ከተለጠፈው ስንት ግራሙ ስንት ብር ነው የሚለውን ቼክ ያደርጋሉ፣ በየጊዜው ክትትል ያደርጋሉ። ሚዛኑም ደግሞ በየጊዜው ትፈተሻለች። ንግድና ኢንዱስትሪ ይገብታ ማለት ነው። በአመት አንዴ ይመረመራል። ሲቀጥለው ሚዛኑ ብልሽቱ የሚታወቁ አይመዝንም። እንደዛኛው ሚዛን አይደለም፣ እንደ ሰዓቱ ሚዛን አይደለም። ይሄኛው ሚዛን ከተበላሽ አይሰራም። አይሰራም ቁጥሩ በትክክል አይመጣም። ቼክ ምናደርገውኛ ምንድነው? ያ ሚዛን በትክክል የተሰጠውን ክብደት ለክቶ መናገር ይችላል ወይ? 1 ኪሎ ግራም ለካ አንድ ክብደት ስናስቀምጥ ያ ኪሎ ግራም ምን ያህል ይመዝናል፣ በትክክል ይመዝናል ወይ የሚለው እሱ ነው የምናረጋግጠው። ለሱም የተለያዩ ስታንዳርዶች አሉ። ከደረጃዎች ባለስልጣን እና ከብሔራዊ ስነ ልክ ኢንስቲትዩት የሚመጡ የማነጻጸሪያ ክብደቶች አሉ። በእነሱ መሰረት ያው ከዛ የመጡት ክብደቶች በደንብ ቼክ ተደርገው ቬሪፋይ ተደርገው የመጡ ናቸው። ስለዚህ ለምሳሌ ከ20 ግራም ጀምሮ እስከ 100 እስከ 50 ኪሎ ግራም አለ። ስለዚህ 10 ኪሎ ግራም ለምሳሌ ሳስቀምጥበት ሚዛኑ ያን ስታንዳርድ ከመዘነልኝ ያ ሚዛን ይሰራል ማለት ነው። እዛ ጋር ማስቀምጥበትን ስታንዳርዱን ሳስቀምጥበት ግን
ከዛ የተለየ ቫሪ የሚያረኩ ዲቬት የሚያረኩ ሆነ ያው ያ ሚዛን ትክክል አይደለም ማለት ነው። ስለዚህ በዚህ መልኩ ያ ሚዛን ይሰራል አይሰራም የሚለው ማረጋጋት እንችላለን ማለት ነው። ስለዚህ ያው ከተበላሽው ከገበያ እንደወጣ አይሰራም የሚል ስቲከር ይለጠፍበታል ከንግድ ስርዓቱ እንደወጣ ይደረጋል ማለት ነው። ሳሊያውን ባለ 10 ግራም 110 ግራም አካባቢ መዝነዋለን። በስለ ሲወጣ 80 ግራም ማነስ ስለሌለበት ማለት ተጻፍ ነው ላይ። ስለዚህ 100 እና 110 አካባቢ ግራም በዚችን መዝነናለን። በስለ ሲወጣ የሞስቸሩ ስለሚቀንስ ያችን ታሳይ ባርገናት ሊጡን ከፍ አድርገን እንቆርጣለን። ቃል የገባ ነው ነገር ነው። እንደዚህ አይነት ግራም በእንደዚህ አይነት ዋጋ እንሸጣለን ብለን ቃል የገባ ነው። ከሸማቹ ምን ገበያየው በዚህ ነው ማለት ነው። ስለዚህ ያልናት ነገር ከምናቀርበው ነገር ማነስ የለበትም። ጉድም ሲመዘን ስጋም ሲመዘን በዲጂታል በቃ በተቃራኒ ምን መዘናቸው ነገሮች በዲጂታል ነው የምጠቀመው ማለት ነው። ዲጂታሉ ምንድነው በሂሳብም አለው። ለምሳሌ 1200 ግራም ቢሆን የ200 ግራም ወል ልዩነቷን ይከፍላል ማለት ነው። ኪሎ ስጋ 5.20 ሲሆን ከ5.20 ብር ያቺ 200 ግራም ወደ ሂሳብ ተቀየረና ጨምሮ ይከፍላል የከስተመር ማለት ነው። ወደ 200 ግራም ወደ ብር እንለውጣለን ማለት ነው። በክትትል ሂደቱም ስለሚዛኑ ትክክለኛነት ስቲከሮችን ከመለጠፍ ባለፈ በተለያዩ ምክንያቶች ተበላሽተው መጠገን የማይችሉ ከሆኑ በአፋጣኝ ከገበያ ላይ እንዲወገዱ ተደርገው በአዲስ እንዲተኩ የማድረግ ስራ ይሰራል። በሁለት አይነት መንገድ ሊበላሹ ይችላሉ። ውስጣዊና ውጫዊ ብለን ልንከፍላቸው እንችላለን። ኤክስተርናል ፋክተር የምንላቸው ለምሳሌ ንፋስ ሊሆን ይችላል። የሚዛኑ አካላት ሊዝግ ይችላል በተለያዩ ምክንያቶች። በተለይ ደግሞ ዲጂታል ሚዛኖች ያው ኤሌክትሮኒክ ቦርድ ነው። ፈሳሽ ነገር ምናም ይፈስ ከሆነ ያው ቦርዱ እንትን ይላል በስነ ስርዓት ዲስፕሌዩ ላይ ያሳይ ይችላል። በሌሎች ምክንያቶች መቀመጫው ራሱ የሚቀመጥበት ቦታ ባላንስ የሆነ ካልሆነ በስተከላ አይመዘንልንም ማለት ነው። ሌላው ደግሞ የነጋዴው ቸልተኝነት፣ ግንዛቤ ማነስ፣ ያጠቃቀም ያያዝ ጉለት በደንብ እንትን ላይ ሊሆን ይችላል። ማይሆን ነገር በጣም ከክብደቱ ለምሳሌ ቺያውን ቀደም ያየናት እስከ 40 ኪሎ ግራም ነው መመዘን የምችለው። ከ40 ኪሎ ግራም በላይ ከጫነበት ሚዛኑ ይበላሻል። ስለዚህ በእነዚህና በተለያዩ ምክንያቶች ያው ሚዛኖች ከትክክለኛነታቸው ውጪ የሆነ የተሳሳተ ልኬት ሊሰጡን ይችላሉ ማለት ነው። ድንገተኛ ኢንስፔክሽኖችን እናረጋለን። በዛ ጊዜ በትክክል የማይመዝን ሚዛን በመናገኝበት ሰዓት ያው የንግድ ድርጅቱ እንዲታሸግ ነው የሚደረገው። ከዛ አስተዳደራዊ እርምጃ እንወስድበታለን። ከዛም አልፎ ደግሞ ህጋዊ እርምጃ ድረስ እስከ ክስ ድረስ ልንሄድ እንችላለን ማለት ነው። ዲጂታል ሚዛን ለማጭበርበር የተመቸ ባለመሆኑም ሸማቹ ለከፈለበትና ሊገዛ ያሰበውን ትክክለኛ የኪሎ መጠን እንዲገዛ በማድረግም ከዚህ ቀደም በሸማችና ነጋዴው መካከል ያለውን አለመተማመንን በተወሰነ መልኩ እንዲቀንስ አድርጎታል። በዚህ በዲጂታል ለማጭበርበር አይመችም። ቆንጆ ነው ይሄ። ወደዛ ሄድም ማለት ነው። ከዛኛው ይሄ ምርጥ ነው ብዬ ነው ማሰበው። የመጣው ሰው 1 ኪሎ እኮ 1 ኪሎ ስለዚህ ዘው ትክክል የሚው አድቫንቴጅ አለው በዚህኛው በዲጂታሉ። እንደዛኛው ሚዛን አትጨቃጨቂም አትከራከሪ። ቬሪፋይ ስናደርግ እንደዚህ አይነት ማነጻጸሪያዎችን ከ20 እስከ 50 ማነጻጸሪያዎችን እንወሳለን። ሚዛኖችም ደግሞ ከ10 እስከ 20 ሚዛኖች እንወስ ነበር። አሁን ግን ሚዛን የሚወረስበት አግባብ የለም። በቃ ዲጂታል ነው። አይቀሽም። በአመት አንዴ ይለካል። ማነጻጸሪያ የማይወረስም ሚዛን የማይወረስም። ዲጂታል ከሆነ በጣም በርካታ ስራ ይጠይቃል። ይሄ ውስጥ ያሉ እንትኖችን ማውጣት ማፍረስ ያስፈልግ ነው። እነኛ ቀድም ያልኩሽ ሚዛኖች ግን በቀላሉ አጀስት የሚደረግ በእጅ ማንም ሰው ከዜሮ የሚጀምረውን ታር የሚለውን አውጥቶ ከ10 ይጀምራል ወይ ከ100 ይጀምራል ማለት ነው። ሁለተኛው ዲስፕሌዩ በሁለቱም ሳይድ አይደል። ድሮ ስጋ ቤት አይተሽ ከሆነ እሱ ነው የሚያየው የሚቆጥረው እንጂ በዚህም በዚህም አይኖረውም። የአሁኑ ግን በዛም በዚህም ዲስፕሌዩ ላይ ቁጭ ሲያደርገው በሁለቱም ሳይድ ኪሎግራሙን ያሳያል። ስለዚህ የመቀሸብ እድሉ በጣም ሬር ኦልሞስት ዜሮ ኢረር ይኖራል 5% እንኳን አይ
በሂደቱም አዳዲስ ወደ ንግዱ ዘርፍ የተቀላቀሉ ከሚገኙት ውጪ አሁን ላይ በአዲስ አበባ ውስጥ ከ30 ሺህ በላይ ሚዛንና መስፈሪያን የሚጠቀሙ በተለያዩ የንግድ ዘርፎች ላይ የተሰማሩ ነጋዴዎች መኖራቸው የተገለጸ ሲሆን ከዚህም ውስጥ ሱፐርማርኬቶች፣ ወፍጮ ቤቶች፣ ሰፋፊ ሸቀጣሸቀጥ ቤቶች፣ ስጋ ቤቶች፣ የሸማች ህብረት ስራ ማህበራት ሱቆች፣ አትክልትና ፍራፍሬ መሸጫ ቤቶች እንዲሁም ዳቦ ቤቶች ሙሉ በሙሉ በዲጂታል ሚዛን እንዲጠቀሙ እየተደረገ ሲሆን በቀጣይም ትንንሽ ሸቀጣሸቀጦችን በሚይዙ ሱቆችና መሸጫ ቦታዎች ላይም ጭምር ሙሉ በሙሉ ተግባራዊ የማድረግ ስራ እንደሚሰራ ተገልጿል። አዲስ አበባ ውስጥ ያሉ ከ30 ሺህ የማይበልጡ ሚዛንና መስፈሪያ የሚጠቀሙ ሊኖሩ ይችላሉ። በየአመቱ የሚመጡ ጆይን የሚያደርጉ ወደ ንግድ ዓለሙ የሚገቡ ነጋዴዎች ስለሚኖሩ ይህን ዓላማ ይዘን ያሉትን በሙሉ ዲጂታላይዝ የማድረግ እቅድ ያዝ ነው። ሸማቹ የከፈለበትን ትክክለኛ የኪሎ መጠን እንዲያገኝና በልኬትም በገንዘብም እንዳይጭበረበር መታደግን ታሳቢ አድርጎ እየተሰራ ያለው ስራ ፍሬ አፈራ ዘንድም ሸማቾች በግብይት ወቅት የሚገበያዩበትን ሚዛን ትክክለኝነት ከማረጋገጥ ጀምሮ የኪሎ መጠኑን በትኩረት መመልከትና አጠራጣሪ ጉዳዮች ሲገጥሟቸውም ጥቆማ በመስጠት የበኩላቸው ሚና ቢወጡ ተቆጣጣሪ አካላትም የጀመሯቸውን ስራዎች አጠናክረው ቢቀጥሉ ውጤቱ ያማረ ይሆናል ያነጋገርናቸው ሸማቾችና የዘርፉ ባለሙያዎች መልእክት ነው። መዝኖ ነው የሚሰጡት እኛ ቼክ እናርግ ምናምን አንልም። ብዙ ጊዜ አልቃለም ምርም እንዴት እንደሆነ መርመር በርግጥ ያልተለመደ ነው እንጂ ቢለመድ ጥሩ ነው። አንቺንም አጎጂ መስሉም ሳጎጂ የውተን ተገበያይተሽ ትለያያለሽ። ባለሙያዎች ናቸው ቼክ ማድረግ ያለባቸው። ባለሙያዎች ቼክ ቢያርጉ እኛ ምንም እውቀቱ የለንም በዛ ነገር ላይ ግን ባለሙያዎች ደግሞ ቼክ ቢያርጉት የበለጠ ጥሩ ነው። አንድ ድርጅት ሊገዛ ሲሄድ ማድረግ ያለበት ጥንቃቄ ያው ዲጂታል ሚዛኖች በጣም አመቺ ናቸው። እንደምናየው በዚህ በኩል ዲስፕሌይ የሚያደርግ ስክሪን አለው። በዚህ ይሄ ለነጋዴው ነው ይሄኛው። በዚህ በኩል ያለው ደግሞ ለሸማቹ ነው። ስለዚህ አንድ ግራም ሲያስቀምጥ ወይ አንድ ቃ ሲያስቀምጥ በዛ በኩል ነጋዴው አለ። ህብረተሰቡ ደግሞ በዚህ በኩል በቀላሉ አንድ ቁጥር ማንበብ የሚችል ሰው እዚህ ጋር ወይት ምትላለች በቀላሉ ማየት ይችላል። ስለዚህ እሱን አይቶ ጨምር ቀንስ ልክ አይደለም ማለት ይችላል። ያግባባል ነጋዴውና ሸማቹ ያው መተማመንና ግልጸኝነት ይፈጥራል ማለት ነው። ስለዚህ ቺን ስክሪኑን ብቻ በማየት ቼክ ማድረግ ይችላል። ሌላው ደግሞ ያው አመታዊ ምርመራ ሚዛን አርጓል አላረገም ይለውን ደግሞ ተጠራጠረ ያው ስቲከር ይለጠፋል ወይ በጎን ሳይድ ወይ በዚህ ሳይድ በዚህ ሳይድ ስቲከር ይለጠፍበታል። ስለዚህ ስክሪኑ አመታዊ ምርመራ ሚዛኑ አመታዊ ምርመራ አርጓል ወይ የሚለውን ስቲከሩን በማየት ቼክ ማድረግ ይችላል ማለት ነው። ሸማቹ ደግሞ ለሱ መብት የቆመ ስለሆነ ባለ ደብል ዲስፕሌይ ስለተፈጠረለት ይሄን ካልሆነ በዚህኛው ሚዛን አልገዛ ማለት አለ። ለምን ሸማቹ መብቱ ማስከበር ይችላል። የትኛውም ገበያው የትኛውም አይነት የንግድ ስርዓት ንግድ ይሁን መደበኛም ይሁን መደበኛ ያልሆነም ይሁን የሚዛን ስራ የሚሰራበት ከሆነ የመለካት ስራ መለካት ማለት በግብይቱ በመለካት የሚሰጥ ከሆነ በግምት እስካልሆነ ድረስ ማለት ነው ጉሊት እስካልሆነ ድረስ በመለካት የሚሰራ ከሆነ ሚዛን መለኪያው የተረጋገጠ መሆን አለበት። በዚህ ችግር ማጭ መጨበርበር ካለ በ8588 ነፃ መስመር ደውል።